በሀገራችን የውጭ ምንዛሬ ገቢ በማስገኘት ሶስተኛው ዘርፍ እንደሆነ የሚነገረው የሆልቲካልቸር ወይም የአበባ አትክልትና ቅመማ ቅመም ዘርፍ በሚገባው ልክ ተሰርቶ በዘርፉ ሊገኝ የሚገባው ጥቅም ማስገኘት ሳይችል መቅረቱ ይነገራል። ባለፉት 10 ዓመታት በዚህ ዘርፍ በየዓመቱ ሲገኝ የነበረው አማካኝ ገቢም ከ500 ሚሊዮን ዶላር ያልዘለቀ ሲሆን፣ በተለይም ባለፉት ዓመታት በሀገሪቱ የነበሩ የጸጥታ ችግሮች፣ የኮሮና ቫይረስና መሰል በሀገር ውስጥና በውጭ ያጋጠሙ የገበያ አለመረጋጋቶች እንዲሁም ከውጭ ምንዛሬ እጥረት ሳቢያ በዘርፉ ሊገኝ የሚገባው የውጭ ምንዛሬ ማስገኘት ሳይችል መቅረቱንና በዘርፉ የተሰማሩ አልሚዎችም ከገበያ የወጡበት አጋጣሚ መፈጠሩ ተነግሯል። አሁን ካለው ከሀገራችን ተጨባጭ ሁኔታ አንጻር ካለመረጋጋት ጋር ተያይዞ አንዳንዶቹ ከመዝጋት ጋርም አንዳንዶቹም መሬቱን ይቀያይሩታል። አበባ የነበረው ወደ አትክልትና ፍራፍሬ ያደርጉታል። አትክልትና ፍራፍሬ የነበረው ወደ ቅመማ ቅመም ያደርጉታል። አንዳንዴ ሁል ጊዜ አይሆንም አበባ መሬቱን ስለሚቀያይሩት በዛው መንገድ አበባ ላይ የተገኘው አትክልቱ ላይ አይገኝም፣ አትክልቱ ላይ ያልተገኘው አበባ ላይ አይገኝም። ስለዚህ ቁጥሩ ሊቀያየር ይችላል ከአመት አመት። ስለዚህ መሬቱንም በዛው መልክ ኮንስታንት በሆነ ቀጥ ሳይቆራረጥ ያቺን ቁጥር ወይም አንድ አመት ላይ የተገኘችውን ቁጥር ላይቀጥል ይችላል። አንዱ እሱ ነው። የግብርና ውጤት ስለሆነ ከሲዝን ቱ ሲዝን ከጊዜ ጊዜ የመለዋወጥ ባህሪያቶች ይኖሩታል። ዘርፉን ለማሳደግና አዳዲስ ኢንቨስተሮችን ወደ ዘርፉ ለመሳብ ታልሞ ዛሬ በኢትዮጵያ ሆልቲካልቸር ኢንቨስትመንት አምራችና ላኪዎች ማህበር ባዘጋጁት መድረክ ላይ እንደተገለጸው የአበባ አትክልትና ቅመማ ቅመም ዘርፍ ሀገሪቱ ካላት የተፈጥሮ ሀብትና ሰው ሀብት አንጻር በሚጠበቅበት ልክ እንዲያድግ አልሚዎች ወደ ዘርፉ ሲገቡ የሚገጥሟቸውን ችግሮች ለመቅረፍ መንግስት በዘርፉ በትኩረት ሊሰራበት እንደሚገባ ተነስቷል። ከሚመለከታቸው የተለያዩ የመንግስት ተቋማት ጋር ከፌዴራልም ከክልልም ጋር በቀጥታ ለመስራት ጥረት እያደረግ ነው የሚገኘው። ኢንቨስተሮች መጥተው መሰቃየት የለባቸውም። ፈጣንና ቀልጣፋ አገልግሎት ማግኘት አለባቸው። ይህ ካልሆነ አገሪቷ የምታልመውንም እድገት ማስመዝገብ አይቻልም። ስለዚህ የተለያዩ ኢንቨስተሮች በተለያየ ቢሮ ላይ የመንገላታት ሂደቶች አሉ። እነዚህ መስተካከል አለባቸው። መንግስት ትልቅ ትኩረት ሰጥቶ መፍታት አለበት ብለን እናምናለን እንደ ማህበር። በአሁኑ ወቅት ከ150 በላይ በዚህ ዘርፍ የተሰማሩ አልሚዎች ሲኖሩ በዘርፉ የተሰማሩ አልሚዎች መንግስት ተቋማት አገልግሎት ለማስፈጸም ሲሄዱ የሚደርስባቸው መንገላታት፣ የውጭ ምንዛሬ እጥረት፣ የጥሬ ዕቃን ጨምሮ አዲስ በዘርፉ ለማልማት ለሚገቡ አልሚዎች የሚነሳው የመሬት ጥያቄ አሁንም ዘርፉን እንዳያድግ ማነቆ ሆኖ የቀጠለ ጉዳይ መሆኑን በዚሁ ወቅት ተነስቷል። እየጨመረ የመጣውን የአትክልትና ፍራፍሬ ምርት ፍላጎት ለማሟላትና በዘርፉ ሊገኝ የሚገባውን ጥቅም ለማግኘት አዳዲስ አልሚዎች ወደ ተለያዩ ክልሎች ሂደው እንዲያለሙ በዚህ መድረክ የተጠየቀ ሲሆን ከተለያዩ ክልሎች የተውጣጡ የኢንቨስትመንት ቢሮ ኃላፊዎችም በክልላቸው በዘርፉ ለሚያለሙ ኢንቨስተሮች የተመቻቹ ድሎችን አስተዋውቀዋል። ሆርቲካልቸር ሴክተር ላይ ደግሞ በፍሩት፣ በቪጂቴብል፣ በሀርብስ፣ በአበባ እና በመሳሰሉት እድሎች አሉ ኢንቨስት ለማድረግ ነው። በዘርፉ የሚነሱ ችግሮችን ለመቅረፍ የሚነሱ የመሬትና የአገልግሎት አሰጣጥ ችግሮችን ለማሻሻልም በክልል የኢንቨስትመንት ቢሮዎችና በኢንቨስትመንት ኮሚሽኑ በኩል ስራዎች መጀመራቸውን በዚሁ መድረክ ላይ ተገልጿል። ቢሮክራሲውን የሚወስደውን ጊዜ ርዝመት ለመቅረፍ በርካታ ስራዎች እየሰራ ነው። ከዛ ውስጥ ኢንቨስተሩ ሳይንገላታ ሳይጉላላ ከአንድ ቢሮ ወደ አንድ ቢሮ ሲሄድ ረጅም ጊዜ እንዳይፈጅበት እየሰራ ነው።